ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ በይዘቱ ለየት ያለ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው ሰላም ጤና ይስጥልን ክብራንት መልካቾቻችንና አድማጮቻችን ዘውዱ መንግስቴ ነኝ ከዚህ ከአገረ እንግሊዝ የዘውዱ ሾው ሚዲያ ለእናንተ ክብራንት መልካች አድማጮቻችን በተደጋጋሚ ጊዜያቶች እየተከታተላችሁት እንዳለው ከተለያዩ የዓለም ግዛቶች እንግዶችን በመጋበዝ ለእናንተ ክብራንት መልካች አድማጮቻችን የሀገራችንን ጉዳይ ምን መደረግ አለበት በሚለው እንግዶችን ባለሙያዎችን እየጋበዝን እንደምንወያይ ይታወቃል። ዛሬም አንድ ትልቅ እንግዳ ይዤላችሁ ቀርብ ያለው ክብራንት መልካቾች እንግዳችን ብዙ እውቀት ያላቸው ናቸው። ትላልቅ እውቀቶችን ያካበቱ በተለይም ለሀገራችን የሚጠቅሙ ሙያዎችን እየሰሩ ያሉ ናቸው። ከእሳቸው ጋር ሰፊ ውይይት እናደርጋለን። እናንተም አብራችሁን እንድትቆዩ በማክበር ከወዲሁ ገብዛለሁ። በመላው ዓለም ለምትገኙ ኢትዮጵያና ትውልደ ኢትዮጵያ እንደዚሁም ኤርትራን ወገኖቻችን ይህንን ዝግጅት ለምትከታተሉ ታላቅ አክብሮት አለን። የዘውዱ ሾው ሚዲያ ዛሬ ይዞላችሁ የመጣው እንግዳ በአሜሪካን ሀገር ከአርባ ዓመታት በላይ የቆዩ ናቸው። በሚገርም ሁኔታ በአሜሪካን ሚሊተሪ ውስጥም ትልቅ አስተዋጽኦ እያበረከቱ በሚሊተሪ የአሜሪካን መከላከያ ውስጥ በ13 ድፍን ዓመታትን አገልግለዋል። እንግዲህ ብዙ ነገሮችን ያካፍሉናል። የኢትዮጵያ ሚሊተሪ ሳይንስ ከአሜሪካው ጦር ጋር ያለው ግንኙነትና አንድነት ምንድን ነው የሚለውን የሚገርመው የማዕረግ አሰጣጣቸውም ከኢትዮጵያ ጋር የተመሳሰለ ነው። ሌትናር ኮሎኔል ናቸው። እስከዚህ ማዕረግ የደረሱ ኢትዮጵያዊ እውን እንደው አሜሪካ ውስጥ እንዲህ አይነት ኢትዮጵያዊ ከፍተኛ መኮንንስ አለ ብዬ እስካሁን አላቅም ነበር። የዛሬ እንግዳይ ግን ሌተናል ኮሎኔል ዶክተር ፕሮፌሰር ሙሉጌታ ካሳሁን ይባላሉ። መምህር ናቸው። የሜዲካል ሳይንስ አስተማሪ ናቸው። በጣም በሚገርም ጎን ሰርጀሪ ሜዲሲን ነው የሚያስተምሩት። ሚሊተሪ ናቸው። መኮንን ናቸው። በተጨማሪም ደግሞ በአሜሪካን ሀገር ውስጥ እንዳልኳቸው ከአርባ ዓመታት በላይ ቆይታ አድርገዋል። በአጠቃላይ ወደ 34 ዓመታትን አገልግለዋል። በሜዲካል እና እንደዚሁም በሚሊተሪ ሳይንስ ውስጥ በጠቅላላ ወደ 30 ዓመት፣ በፋርማሲ 4 ዓመት። እንዲህ አይነት አገልግሎት ያበረከቱ ታላቅ ኢትዮጵያ ናቸው። ዛሬ ከእሳቸው ጋር ብዙ ውይይት እናደርጋለን። በተለይም በኢትዮጵያ ያለውን የሜዲሲን ወይም ደግሞ የሕክምና አገልግሎት በተመለከተ፣ በተጨማሪም የሚሊተሪ ሳይንሱን በተመለከተ፣ እንደገናም ደግሞ አሁን ባለን ወቅታዊ ጉዳዮች ላይ በተለይም የፋኖን ተጋድሎ እና የኢትዮጵያን የሚሊተሪ እንቅስቃሴ ምን ይመስላል የሚለውን በሰፊው ብዙ ነገሮች ያወያዩናል። በተጨማሪም እንግዳችን ሰፊ ዝርዝር ጉዳዮች ያካፍሉናል። እንዳልኳችሁ በጣም በጣም አመሰግናለሁ እንግዳችን ዶክተር ሙሉጌታ ካሳሁን። በእውነቱ እኔ መጀመሪያ ነው በአሜሪካን ሀገር ወታደርም ኢትዮጵያ ይኖራል ብዬ አላስብም። እርስዎ ጭራሽ መኮንን ኖት፣ ሌተናል ኮሎኔል። በጣም አመሰግናለሁ ለዘውዱ ሾው ሚዲያ በመላው ዓለም ለሚገኙ ኢትዮጵያና ትውልደ ኢትዮጵያኖች ሀሳቡን፣ እውቀቱን፣ ልምዶን ለማካፈል ፈቃደኛ ሆነው በመገኘቶ በእውነቱ እጅግ እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እኔም በጣም አመሰግናለሁ አቶ ዘውዱ ስለጋበዝከኝ በዚህ በአንተ ሾው ቀርቦ ያለውን ሁኔታዎች ለማስረዳት እድል ስላገኘው በጣም አድርጌ አመሰግናለሁ። ከልብ አመሰግናለሁ ዶክተር ሙሉጌታ ካሳሁን። ከዚህ ቀደም በአጋጣሚ በሙያው ጉዳይ ላይ አንድ ጊዜ የዛሬ 15 ዓመት ምናምን ኢንተርቪው አድርጌዎት ነበር፣ ያኔ በሬዲዮ በምሰራ ጊዜ። በአጋጣሚ ዛሬ እንግዲህ በምስልም በፊት ለፊትም ተገናኝተናል። ይሄኛው ምስጢር ያኔ አላካፈሉኝም ነበር እና ወታደራዊ መሆኑ በጣም ነው የገረመኝ። እስቲ በተጨማሪ እኔ ከጠቀስኳቸው ውጭ አጠር አድርጌ ነው የገለጽኩት እና እንደው ለተመልካች አድማጮቻችን ተጨማሪ ዶክተር ሙሉጌታ ካሳሁን ማን ናቸው? የተወለዱ የታደጉ እንደ ሁሉ የሙያ ክህሎቶችን የት ነው ያገኙት ለሚለው እንደው ትንሽ ቢያካፍሉን አመሰግናለሁ። አይ በጣም ጥሩ ነው፣ አመሰግናለሁ። ስሜ ሙሉጌታ ካሳሁን እባላለሁ። ትውልድ ቦታዬ ጎንደር ከተማ ነው የተወለድኩት፣ የተማርኩትም እዛው ነው።
አብዛኛውን ትምህርት ግን የፋርማሲ የሪክል ስኩል ወይም የሕክምና ተማርኩት አሜሪካ ውስጥ ነው። መጀመሪያ የተማርኩት ፋርማሲ ነበር። ከዛ በኋላ ወደ 4 ዓመት በፍርምስና አገልግያለሁ። ከዛ በኋላ ሜዲካል ስኩል እዚሁ አሜሪካ ውስጥ ዩኒቨርሲቲ ኦፍ ዊስካንሰን ገብቼ ለ4 ዓመት ተምሬያለሁ። ከዛ በኋላ በዩሮሎጂ ወደ 6 ዓመት ትሬኒንግ ወስጄ ያው የማገለግለው በአሁኑ ሰዓት ዩሮሎጂ ኦንኮሎጂ ነው። የካንሰር ዶክተር ነኝ። ቀዶ ጥገና ነው የማደርገው። ይኸውም ያው ኦፕን እንደገናም ደግሞ ላፕራስኮፒክ እና በአሁኑ ሰዓት ደግሞ የሮባት ሰርጀን ነኝ። ወደ ብዙ ሰርጀሪዎች በዛ አድርጌያለሁ። ከዛ በተረፈ ደግሞ በዩኒቨርሲቲ ወደ ሌላ ሳይሆን ምንድን ነው ኪሮ ሰርጅን የሮ ሰርጅን ኖት ግን የሆነ አሁን የጠቀሱት አለ ልዩ ሙያ የሚያክል ነው። በዚህ በአሁኑ ሰዓት በአብዛኛው ዳቪንቺ በሚባል በኢንቱቲቭ ካምፓኒ የሚሰራ ሮቦት አለ። በዚህ ሮቦት በአሁኑ ሰዓት አብዛኛውን ሰርጀሪ ድሮ ኦፕን ቀዶ ጥገና ከፍተን የሰውን ሰውነት የምናደርገውን የቀዶ ጥገና ስራ በአሁኑ ሰዓት በጣም ትናንሽ ኢንሲዥኖች ወይም ደግሞ በመቅደድ የሮባት ሰርጀሪ ነው የምናደርገው እና ለበሽተኛው በጣም ጥሩ ሁኔታዎችን ይፈጥራል። ምክንያቱም በደንብ ማየት ስለምንችል ማግኒፋይድ ስለሚሆን ትንሽ የብለድ መፍሰስ ይኖራል፣ ወይንም ደግሞ ቶሎ አገግሞ የመውጣት ጉዳይ ይኖራል። ከዛም ህመማቸው ይሄ ፔኑ በሰርጀሪው ምክንያት የሚመጣውን ፔን በጣም ስለሚቀንስ በአሁኑ ሰዓት ከ2000 በላይ ሮባት ሰርጀሪዎች አድርጌያለሁ እስካሁን ድረስ። ለሱ ስልጠናው በተጨማሪ ልዩ ሙያ ስልጠና ያስፈልገዋል ለዚህም ማለት ነው። አመሰግናለሁ። ይቀጥሉ። ስላቋረጥኩት ያው ትንሽ ተብራርቶ ሄድ ብዬ ነው። አንዳንድ ቴክኒካል ነገሮች የሜዲካል ወርዶችም ስለሆኑ ምንድን ነው የሚሰራው ይሄ በሚል ነው ያቋረጥኩት። ይቀጥሉ። እሺ፣ ከዛስ ወዴት ገቡ? ሌላው በአሁኑ ሰዓት ደግሞ በዩኒቨርሲቲ ውስጥ ከ3ኛ ዓመት በላይ ያሉ የሜዲካል ተማሪዎችን ስለ ሰርጀሪ አስተምራለሁ። ከዛም በላይ ደግሞ እኔው በምሰራበት ቦታ እየተዘዋወሩ ትምህርትን የሚማሩ ኢንተርንስ ኤንድ ሬዚደንትስ የሚባሉ ያው ከእንትን ሜዲካል ዶክተሬታቸውን ካገኙ በኋላ ድህረ ምረቃ በተለያዩ ፊልዶች የሚሰሩ ልጆችንም ትሬን አደርጋለሁ። ያ ደግሞ እንግዲህ ሌላው ተደርቦ የሚሰራ ስራ ነው። በዚህም ውስጥ ደግሞ በአሜሪካ ሚሊተሪ ውስጥ በተለይ በአርሚ ወይም ደግሞ አይደን በኢትዮጵያ ምድር ጦር ነው የሚባለው። በዛ ደግሞ ለ13 ዓመት አገልግያለሁ። ኢራቅ ከአንድ ሁለቴ ሂጄ ዘምቻለሁ ከአሜሪካ ወታደር ጋር በኢራቅ ጦርነት ውስጥ አብዛኛውን ጦርነት ውስጥ አብሮ በሕክምና ነው በእርግጥ የሄድኩት። ግን ያው ሲዋጉም ሲሞቱም ስናክምም ፍሮንት ላይን ላይ ቆይተናል እና በዚህ የሌተና ኮሎኔል ማዕረግ አግኝቻለሁ። በጣም የሚገርም ነገር ነው። ፋርማሲ ነኝ ብለውኛል። ፋርማሲ ነበር መጀመሪያ ያጠኑት። እንደገና ወደ ሜዲሲኑ ለምንድን ነው ያዘነበሉት? ከዛ ለምን ወጡ? እንግዲህ በመጀመሪያ ደረጃ አሜሪካ ስመጣ ሜዲካል ስኩል መግባት እንደ ትልቅ ነገር ተደርጎ ነበር የሚታየው። አብዛኛው ሰው ዲስከረጅ ያደርጋል። ስለዚህ ከሱ የሚሽ እንግዲህ አነስ ያለ ፊልድ ምን ይሆናል ብዬ ሳስብ ምናልባት ፋርማሲ ባጠና ይሻላል የሚል እምነት ይዤ ነው የገባሁት። ፋርማሲስት ከሆንኩ በኋላ በጣም ስራውን አልወደድኩትም። ምክንያቱም እኔ በእጅ የሚሰራ ነገር ነው ብዙ የምወደው። በፍርምስና ደግሞ በተለይ አሜሪካ ውስጥ አንዳንድ ኦይንትመንቶችን ሚክስ ከማድረግ በተለይ ሌላ ወይም ደግሞ አይቪ እንትኖችን ይሄ ምንድን ነው ግሉኮሶችን መድኃኒት ጋር ከማገናኘት በስተቀር አብዛኛው ያው ታብሌት ወይም ደግሞ ክኒን ወይም ካፕሱል ዲስፐንስ የማድረግ ወይም ደግሞ ለበሽተኛ
የመስጠት ጉዳይ ስለሆነ ይሄ ስራ በጣም አልወደድኩትም። ከዛ በኋላ አማራጭ ምንድነው ብዬ ሳስብ ያው ሜዲካል ስኩል ልግባ ብዬ ወደ ሜዲካል ስኩል ሄድኩ። በጣም አመሰግናለሁ ዶክተር ሙልጌታ። እንግዲህ ወታደሩ ቤቱንም አይተውታል። ከሀገሮም ውጭ ከአሜሪካም ውጭ ወጥተው በኢራን ጦርነት ላይ ተሳትፈዋል። ከዛም በኋላ ደግሞ እንግዲህ ያሉትን ሁኔታዎች በወታደራዊ ሳይንሱም ላይ ተመልክተውታል። ብዙ ነገሮች ልምድ እንዳሉት እገምታለሁ። ወደ ኢትዮጵያ ፖለቲካስ ላይ እንደው የመሳተፍ ነገር አልገጠመትም? የተለያዩ ፓርቲዎች አሉ በሀገርም በውጭም፣ እና በዚህ ላይ የመሳተፍ ነገር የለበትም ወይም አልገቡም ይሆን? እንግዲህ በአንድ ወቅት በኢፒአርፒ ውስጥ ያው ወጣት እያለሁ ትንሽ ተሳትፌያለሁ። ከዛ በኋላም ኢዳግ በሚቋቋምበት ጊዜ በዛም ለማገዝ ተሳትፌያለሁ። በአጠቃላይ በደርግም ሆነ በጸረ ወያኔ የሆነ አሁንም ደግሞ ጸረ የኦሮሞማ የአብይ አስተዳደርን በመቃወም ባለፉት 40 ዓመታት እዚህ አሜሪካ ሲኖር በዛ ነው የምታወቀው። ሁሉንም ኢትዮጵያን የሚበድሉ የኢትዮጵያን ሕዝብ የሚጎዱ አስተዳደሮችን በሙሉ በድጋፍ የተለያዩ የፖለቲካ ድርጅቶችንም ሆነ የተለያዩ ትና አደረጃጀቶች በመደገፍም አባልም በመሆን ረድቻለሁ። ከልብ አመሰግናለሁ። እንግዲህ አክቲቭ የፖለቲካ እንቅስቃሴዎችንም እንደሚከታተል እንዳንድ ኢትዮጵያዊ ከጎንደርም እንደተወለደ አሁን ያለው ሁኔታ በጣም አደገኛ ነው። በተለይም በአማራው ላይ እየተደረገ ያለው ህወሓት በተለይ ሀገሪቱን ከወረረበት ጊዜ ጀምሮ የአማራን ማህበረሰብ ለማጥፋት የተደረገው ጥረት በጣም ብዙ ርቀት ሄዷል። በሚሊዮኖች የሚቆጠሩ የአማራ ልጆች ተቀጥፈዋል። ከዛ ማህበረሰብ ነው የተወለዱት። እርስዎ ደግሞ በተለይ በአሁኑ ሰዓት እጅግ እየከፋ የመጣ ጉዳይ አለ። እንዴት አዩት እንደው በአማራ ላይ እየደረሰ ያለውን ግፍ? በእርግጥ እንግዲህ ወደኋላ ተመልሰን ስናይ የአማራ ህዝብ በውሸት ትርክት በተለይ ወያኔ ከትግራይ የተወለዱ ጥቂት ናሮ ማይንድድ ወይም ደግሞ ጠባብ የሆኑ ክፍሎች የአማራን ህዝብ በጠላትነት ፈርጀው በማኒፌስቶቸው ጽፈው የአማራ ህዝብ መጥፋት አለበት የሚል ብሂል ይዘው ወይም ደግሞ እንደ ርዕዮተ ዓለምም ሊሆን ይችላል። ምክንያቱም የአማራን ህዝብ ከኢምፔሪያሊዝም እና ከካፒታሊዝም ጋራ በማመሳሰል ነው መጥፋት አለበት ጨቋኝ ነው ብለው ትርክቱን የጻፉት። ከዛን ጊዜ ጀምሮ ከ50 ዓመት ጊዜ ጀምሮ የአማራ ህዝብ በወያኔ እብደት ሲገደል፣ ሲሳደድ፣ በአጠቃላይ ከአካባቢው ሲፈናቀል እና መጨረሻ ደግሞ መሬቱንም ተቀምቶ የራሱ የሆነውን መሬት ተቀምቶ በከፍተኛ እየተሰቃየ ነው ያለው። በተለይ የራያን፣ የወልቃይትን፣ የጠገዴን፣ የጠለምትን፣ የሁመራን ህዝብ በአጠቃላይ ከአካባቢው ላይ ጨፍጭፈው እና አሳደው በራሳቸው ሰዎች ግማሾቹ ከነሱ ተጋይ የነበሩ የተቀነሱ፣ ግማሾቹን ደግሞ ከትግራይ በማምጣት ወደ በራያም ሆነ በጠለምትም ሆነ በሁመራም እና በወልቃይት በማስፈር አጠቃላይ ዲሞግራፊውን ወይም ደግሞ አጠቃላይ የህዝብ አሰፋፈሩን መቀየር አለብን በሚል ታላቂቱን ትግራይ የመመስረት እብደት ይዘው ህዝቡን ሲጨፈጭፉና ራሳቸውን መጨፍጨፍ ብቻ ሳይሆን ሲያስጨፈጭፉት ነው የኖረው። ያው ከአማራ ክልል ብለው ከሰጡት ውጭም የሚኖረውን አማራ በከፍተኛ ደረጃ ሲያሳድዱትና ሲገድሉት ሲያጎሳቁሉት ነው የኖሩት እና የአማራ ህዝብ በአጠቃላይ እንደ ሁለተኛና እንደ ሶስተኛ ዜጋ እንኳ እንዲኖር ያልተፈቀደለት በገዛ አገሩ አብሮ ከሌሎች ወንድሞቹ ጋራ በፈጠራት እና በሰራት አገር ውስጥ የመኖሩ መብት አጥቶ በአሁኑ ሰዓት ወልቃይት ውስጥ ከምታየው ወልቃይቴ ይልቅ አሜሪካ ውስጥና ወይም ደግሞ አውስትራሊያ ውስጥ የሚኖረው ወልቃይቴ በቁጥር ሊበዛ ይችላል ብዬ ብናገር ማጋነን አይሆንም። ይህ ሁሉ ችግርና ስቃይ የመጣው
በአጠቃላይ ወያኔ በሚያደርገው አድሎ ያገዛዝ ጭካኔ ነው። በመተክል በየጊዜው የሚጨፈጨፉትና የሚገደሉት አማራዎች የመኖር መብታቸውን ሁሉ የተገፈፉት በሌሎቹም አካባቢ ሁሉ የተደረገው ጭፍጨፋ ወያኔ ባመጣው ርዕዮተ ዓለም፣ ወያኔ ባመጣው ፖለቲካ፣ ወያኔ መጀመሪያ ሲጀምር ለእኩልነት ነው የምታገለው አለ። ነገር ግን በእውነተኝነት ሲታይ የአክሱማይትን ኢምፓየር ሪፕሬዘንታቲቭ እኛ ነን ብለው የአክሱማይትን ኢምፓየር ለመመለስ የግድ መሰናክል ሊሆነን የሚችለው አማራ ስለሆነ አማራ መጥፋት አለበት ተብሎ ታውጆ ሲጨፈጨፍ ነው የኖረው። ያን ደግሞ ለማድረግ መጀመሪያ ኢሂደን ኢትዮጵያ ድርጅት ነኝ ብሎ ራሱ በኋላ ግን ዝቅ ብሎ የአማራ ሪፕሬዘንታቲቭ ነኝ ብሎ ብአዴን የሚባል የእንግዲህ ልጅ ይቅርታ ይደረግልኝ ለወርዱ ይሄን በአማራው ሕዝብ ላይ በመጫን ያለ ፍላጎቱ በመጫን በከፍተኛ ደረጃ ስራቸውን እንዲያስፈጽምላቸው ደባቸውን እንዲሰራላቸው በማድረግ የአማራን ሕዝብ በከፍተኛ ደረጃ የጨፈጨፉ ያስጨፈጨፉ ያፈናቀሉ ያሰደዱ እና በአጠቃላይ በአሁኑ ሰዓት በአብዛኛው የአማራ ሕዝብ ከአካባቢ የተፈናቀለ ወይንም በድህነት የሚኖር በበሽታ የሚታረስ ከፍተኛ የሆነ በሌሎቹ አካባቢዎች የማታየው በሽታ በሙሉ በአሁኑ ሰዓት በአማራው ሕዝብ ላይ ነው የምታየው። ያ ደግሞ ሆን ተብሎ ተቀነባብሮ እየተደረገ ያለ ነው። በመንገድ አሰራርም በለው በኢንፍራስትራክቸር አጠቃላይ በትምህርት ቤቶችም በለው ስትመለከት የአማራው አካባቢ ሆኖ ብሎ እንዲጠፋ እየተደረገ እየተሰራ ያለ ሁኔታ ነው እና ይሄ ላለፉት 50 ዓመታት ሲሰራ የቆየ አሁን ደግሞ በአዲስ መንገድ በኦሮሞማው የአብይ አስተዳደር በባሰ መንገድ እና በተቀነባበረ መንገድ ሞር ኢፊሽንትሊ አማራን የማጥፋት ስራ እየተሰራ ነው ያለው። አመሰግናለሁ ዶክተር ሙሉጌታ ካሳሁን። ዘርዘር አድርገው ለማስቀመጥ ሞክረዋል፣ ግን ለዚህ ሁሉ በተለይም በአማራው ላይ ሁሉ ግፍና በደል እንዲፈጸም ትልቁን አስተዋጽኦ ያበረከተው ራሱ አማራ የሚባለው ማህበረሰብ ነው የሚሉ ወገኖች አሉ። ምክንያቱም አንደኛ አማራው ላይ ግፍና በደል ሲፈጸም ፕሮፌሰር አስራትን ያው እንግዲህ እርሶ ከእርሶ በፊት እውቁ የሆኑት ኢትዮጵያዊ ሰርጅን ናቸው። እርሶ አሁን የእሳቸው ሙያ ነው የተከተሉት። እንግዲህ እኛን የመሰሉ ታላቅ ሰው በአማራው ላይ እየደረሰ ያለውን ግፍ በተመለከተ ተገቢ አይደለም ብለው ፓርቲ እንኳን ሳይኖረው መአድ የሚባለውን ፓርቲ መስርተው ትልቅ አስተዋጽኦ ሲጀምሩ ያስገደሏቸው እዚህ ሁሉ የከተቷቸው አማራው ማህበረሰብ ራሱ ነው። ከዛም በተጓዳኝ እየቀጠለም ሲመጣ ይሄ ሁሉ ግፍና በደል በአማራው ላይ ሲደርስ ራሱ የአማራው ማህበረሰብ አማራ አይደለውም እኔ ኢትዮጵያዊ ነኝ እያለ ማንነቱን እንኳን ለመናገር አማራ ነኝ ብሎ ለማለት እንኳን በመጸየፍ ለዚህ ሁሉ እርሱም ቅድም ለጠቀሱት ረጅም ዓመታት ሙሉ ከ50 ዓመት ያላነሰ በአማራው ላይ ግፍና በደል ሲፈጸም ህወሓት የሚባለው እና ኦነግ በጋራ ሆነው በሰሩት ህገ መንግስት እንደፈለጉ ሲጫወቱበት በዝምታ በማለፍ ወገኖቹን ያስጨረሰው ራሱ አማራው ነው የሚሉ በሀገርም በውጭም ያሉት ኤሊቶቹን ጨምሮ በአጠቃላይ የተፈጸመ ጥቃት ነው፣ በሌሎቹ ላይ ብቻ ማመካኘት አይገባንም የሚሉ ወገኖች አሉ። ምንድን ነው በዚህ ላይ ያለው አስተያየት እርስዎ? ትክክል ነው። ፕሮፌሰር አስራት ምናልባት ጎበዝ ታዋቂ ድንቅ ሰርጀን ብቻ ሳይሆኑ ወይም የህክምና የቀዶ ጥገና ህክምና አዋቂ ሳይሆኑ በፖለቲካውም ረገድ ቀድሞ የበሰሉ ቀድሞ ይህን ነገር ማየት የቻሉ ቪዥነሪ ናቸው። እሳቸው ይህን ነገር በሚያዩበት ጊዜ እና አማራው ሆን ተብሎ እየተጨፈጨፈ መሆኑን በሚያስረዱበት ሰዓት ሁላችንም ባይ ዘ ወይ ለዚህ ከሌና ከሌ ልል አልችልም፣ ኢትዮጵያ ልትፈርስ ትችላለች፣ አማራው በአማራነቱ ከታገለ አማራው ራሱን ካዳነ እና ኢትዮጵያን ከተወ ኢትዮጵያ ትፈርሳለች በሚል ማስፈራሪያ ምክንያት አብዛኛው አማራ የፕሮፌሰር አስራትን ቪዥን መከተል አልቻለም። በሚያሳዝን ሁኔታ ብቻቸውን ጥቂት እንደሳቸው ሀሳባቸው የገባቸው እና ለአማራው ሕዝብ የተቆረቆሩ ሰዎች ካልሆነ በስተቀር ብቻቸውን እንደቆሙ ብቻቸውን ተዋግተው ያለፉ ለአማራ ሕዝብ አባት የሆኑ ሰው ናቸው። የአማራን
ጣላት ሌላ ቦታ ሄዳችሁ አትፈልጉ አማራው ራሱ ነው ብለዋል ወይም ሆዳም አማራም ብለው ተናግረዋል ባንድ ወቅት እና ወለታቸው ነው በጣም ግን የሚያሳዝነው ዘውዱ ይቅርታ አድርግልኝ አቶ ዘውዱ ምንድነው አሁንም ድረስ ያልገባቸው አሁንም ድረስ በኢትዮጵያ ስም በዛ ፍርሃት ቆፈን ውስጥ ተደብቀው የሚኖሩ የአማራ ኢንተሌክቹዋልስ ኤሊትስ አሉ። ህዝባቸው እየተጨፈጨፈ በመንግስት ደረጃ በተለያየ ቦታ ታክስ የሚሰበስብ እንደገናም ደግሞ አልፎ ተርፎ በኢትዮጵያ ስም እርዳታንም ብድርንም እየሰበሰበ ነገር ግን በአጠቃላይ በአማራ ህዝብ ላይ ከፍተኛ የሆነ ጦርነት ያወጀና የአማራን ህዝብ ኢንዲስክሪሚኔትሊ በተለያዩ በድሮኖች በከባድ መሳሪያዎች እየጨፈጨፈ ባለበት ሰዓት እንኳን ኢትዮጵያ ትፈርሳለችና ኢትዮጵያን ለማዳን ሲባል የአማራ ደም ይፍሰስ ወይም አማራ ይጥፋ ብለው በዛ የተደበቁ ሰዎች አሉ። በጣም የሚያሳዝን ነው። እንዲያውም በጣም በሚያሳፍረው ነገር ምንድነው ያማራው ኤሊት ከኋላ ሲጎተት ወይም ስንጎተት ብልሻላል ስንጎተት ያማራ አርሶ አደሮች ያማራ ነጋዴዎች ያማራ አጠቃላይ ህዝብ እንደ ነቂስ ወጥቶ ኢንተሌክቹዋል በሚያስደንቅ ሁኔታ ጠበንጃይን አልሰጥም መሬተን አልሰጥም ብሎ በከፍተኛ ደረጃ እየተዋጋና በራሱ መሪዎችን እየፈጠረ በጎበዝ አለቃ እየተዋጋ ያለበት ሁኔታ ነው። ይሄ በአለም ታሪክ ውስጥ ታይቶ የማይታወቅ የሚያስገርም አይነት ሁኔታ ነው። ብዙ ጊዜ አመጾችን የሚጀምረው ወይንም ደግሞ አጠቃላይ የፖለቲካ ሂደቶችን የሚሰራው ንዑስ ከበርቴውና በተለይ የተማርኩ ያለው ክፍል ነው። ነገር ግን የተማረው ክፍል እስካሁን ድረስ በከፍተኛ ደረጃ የአማራውን ህዝብ እያስጨፈጨፈ እየጨፈጨፈ ያለበት ሁኔታ ስላለ አማራው በአሁኑ ሰዓት በተለይ አርሶ አደሩ ነጋዴውና ሌላም ሌላም ስራ የሚሰራው አማራ ከእንግዲህ በኋላ ነጻነቴን በጀ ነው ብሎ እየተዋጋ ፋንኖ እንዳባቶቹ እየተዋጋ ነው ያለው። በዚህ ምክንያት እንግዲህ ምናልባት ጦርነቱ ከተጀመረ 7 እና 9 ወራት ነው። መጀመሪያ ሲጀመር የነበረው በነፍስ ወከፍ መሳሪያ ሲዋጋ የነበረ ፋኖ በአሁኑ ሰዓት ከፍተኛ የሆነ መሳሪያዎችን እንደ ዲሽቃ የመሰሉትንም ሌሎች መሳሪያዎችን መትረየሶችን ይዞ የአብይን መንግስት የብርሃኑ ጁላን ጦር ያንቀጠቀጠ ያለበት ሁኔታ ነው እና ይሄ ትክክል ናቸው ፕሮፌሰር አስራት የተናገሩት። ግን አሁንም ጊዜ አልመሸም። የአማራ ሞሮች አማራው የሚዋጋው ስለ ህልውናው ስለሆነ ስለ መኖር ስለሆነ ለመኖር ደግሞ አሸናፊውን መውጣት አለብህ። ያን እስካላደረክ ድረስ መጥፋት ነው። ስለዚህ አትሊስት አሁን እንኳ የአማራው ኢንተሌክቹዋል ይህን ፋኖ ወይንም ደግሞ የአማራ ህዝብ ይቅርታ ጠይቆ በትግሉ ላይ የሚችለውን ያክል ድጋፍ ቢያደርግ መልካም ነው ላለው። ከልብ አመሰግናለሁ ዶክተር ሙልጌታ። እዚሁ ምሁራኖች ጉዳይ ላይ ትንሽ እንበልበት። ዛሬም ጭምር ለዚህ ተጋድሎ እያደረጉ ያለው አስተዋጽኦ እጅግ በጣም አናሳ እንደሆነ ይገለጣል። ከሌሎቹ የኢትዮጵያን ብሔረሰቦች ምሁራን ወይም ልቱን እንነሳ፣ ትግራይን እንውሰደው። እስቲ በጣም በሚገርም ሁኔታ በሀገርም በውጭም ያሉት እየተናበቡ ብዙ ስራ ይሰራሉ፣ አንድም ኮሽታ ሳይሰማባቸው። እጅግ ቁጥሩ የበረከተው ከትግራይ ማህበረሰብ በጣም በብዙ ሺዎች የሚቆጠሩ በውጭ ዓለም የሚኖሩ የአማራው ማህበረሰብ እሊቶች ግን ዛሬም ተኝተዋል። ምንድን ነው ምክንያቱ ይላሉ። አይቆጫቸውም? የሞተ እንደው እንደ ሰው ሆነን ስናስበው በመጀመሪያ ጀ መቼም ሁሉም ሰው ያው ክርስቶስም ለስጋው አልላ እንደሚባለው ወደ ዘር ጉዳይ ያው ህዋት ያመጣብን ጣጣ ቢሆንም የተወለደበት ማህበረሰብ ያሳደገው ማህበረሰብ አብልቶ አጠጥቶ ለዚህ ቁም ነገር ምሁር እስከመባል ለማድረስ ያ በእግሩ እየሄደ እየለፋ እየደከመ ያስተማረው ማህበረሰብ ነው። ዛሬ ያ ህዝብ ሲቀጠቀጥ ስቃይና መከራ ሲያይ ከዛ ማህበረሰብ ተወልዶ አድጎ ተምሮ ዝምታን መምረጡ ምንድን ነው? ሁለተኛው ደረጃ
የአማራ ማህበረሰብ የሚያሳፍር እንደ ማህበረሰብም አይደለም። ለኢትዮጵያ ብቻ ሳይሆን ለዓለምም ትልቅ አስተዋጽኦ ያበረከሰ ኢትዮጵያ ውስጥ ካሉት ማህበረሰቦች አንዱ ነው፣ ወይም ብሔር አንዱ ነው። ምንድን ነው ችግራቸው ብለው ያስባሉ ወይም ይገምታሉ? ይሄ ሁሉ ግፍና በደል በወገኖቻቸው ላይ ሲደርስ ለማዳን እንደ ሰው እንኳን እንደ ብሔረሰቡ ሳይሆን እንደ ሰው ለምን ብሎ ለመናገር የማይሞግቱ ብዙዎች አሉ። በተለይም የህግ ባለሙያዎች በጣም ብዛት ያላቸው የህግ እውቀት ያላቸው በዚህ በሂውማን ራይትስ ጉዳይ ላይ የሚሰሩ ትላልቅ ቦታ ላይ በተባበሩት ያለ መንግስታት ተቋም ውስጥ የተቀመጡ አይኤምኤፍና ወርልድ ባንክ ላይ የሚሰሩ ይሄ ሁሉ ቅድም እርሶም እንዳሉት የገንዘብ እየተጠየቀ ተመልሶ ድሮን እና ሌሎች ከባድ መሳሪያዎችን እየገዙ የራሳቸው ወገን ሲቀጠቀጥ ሲሞት ሲገደል ገዳይና አስገዳውን ሀይ ለማለት እንኳን አንደበት የሚያጥራቸው የአማራ ምሁራን ችግራቸው ምንድን ነው ይላሉ? እንደው በእርሶ ግምጋሜ እርሶም እዛ ውስጥ ነው ያሉት፣ የስራ አጋጣሚ ከሌሎቹ ጋርም ይገናኛሉ ብዬ ተስፋ አደርጋለሁ እና ስትነጋገሩ ምንድን ነው ችግራችን ይላሉ? ምናልባት አንስተውባቸው እነዚህም በዝምታ የተቀመጡ ዛሬም ጭምር የተቀመጡ በጣም በርካታ ሊቶች አሉና ምንድን ነው ችግራቸው? አዎ፣ አይ ጥሩ ጥያቄ ነው። እንግዲህ እኔ የምመለከተው በሶስት በኩል ነው። አንደኛ በመጀመሪያ ደረጃ እንደምናየው ከሆነ በጣም የሚያስደንቅ ነው። የአማራ ናሽናሊዝም ወይም ደግሞ የአማራ ሕዝብ ለራሱ መዋጋት ራሴን አድናለው ብሎ የመነሳትና ከፕሮፌሰር አስራት በኋላ እንደ ብሔር መንቀሳቀስ የጀመረው በቅርብ ጊዜ ውስጥ ነው። በቅርብ ጊዜ ውስጥ መንቀሳቀስ ስለጀመረ ገና እድሜው ትንሽ ነው። ለምሳሌ የኦነግን ስንመለከት በ1961 ነው የተጀመረው። እንግዲህ ከዛን ጊዜ ጀምሮ በከፍተኛ ደረጃ ሲንቀሳቀስ የነበረ በውጭ መንግስታት እርዳታ ሲደረግለት የነበረ በአብዛኛው ፒኤችዲያቸውን የሚሰሩ የኦሮሞ ምሁሮች ስለ ኦሮሞ ህዝብ ግፍ እንዴት እንደደረሰበት ወይም ደግሞ ኦሮሚያ የምትባል ሀገር እንዴት ልትመሰረት እንደምትችል ነው። እና ይህ ሁሉ በሚደረግበት ጊዜ የአማራው ህዝብ በኢትዮጵያዊነቱ የሚያምንና ኢትዮጵያን እንደ ሀገር የተቀበለ ነገር ግን አማራ ነህ ወይም አማራ እንደዚህ ሁኗል ወይም እንደዛ ሁኗል ተብሎ ያደገ ክፍል አይደለም። ስለዚህ ስንመለከተው የአማራው ብሔርተኝነት ገና ወጥ እና በዛ ምክንያት ምናልባት ብዙ ሰዎች በአንድ ጊዜ ሊገቡበት ሊሳተፉበት የማይችሉበት ሁኔታ ሊኖር ይችላል ብዬ አምናለሁ። ነገር ግን በዚሁ በወጣትነቱ ከፍተኛ ስራ እየሰራና በአሁኑ ሰዓት ተወደደም ተጠላም የአማራ ህዝብ አልቃሻ፣ የአማራ ህዝብ ጨዋሂ ብቻ ሳይሆን የዓለም ህዝብ የአማራ ህዝብ በአንድ ላይ ሲወጣና መዋጋት ሲጀምር መነቃነቅ ሲጀምር በቅርብ ጊዜ እንደሰማው የአሜሪካን አምባሳደር ሳይቀር ያስጮህና ያስደነገጠ ነው። ይሄ እንግዲህ አንዱ ነው ብዬ ነው የማየው። በሁለተኛ ደረጃ ስመለከተው ምንድን ነው የማፈርም ጉዳይ አለ። በኢትዮጵያዊነት የኖረ ኢንቴሌክቹዋል ኢትዮጵያ ትፈርሳለች፣ ብሔርተኞች መጥፋት አለባቸው፣ የብሔርተኛ ፖለቲካ የወያኔ ፖለቲካ ነው፣ የወያኔ ርዕዮተ ዓለም ነው፣ አገር አፍራሽ ነው ብሎ ከእውነቱ ከልቡ የሚያምን ኢንቴሌክቹዋል አለ። ይህ ኢንቴሌክቹዋል አሁንም የቀረው የአማራው ብሔር ብቻ ነበር በኢትዮጵያዊነቱ አምኖ የቀረው። ሌሎቹ በሙሉ ወደየቤታቸው ሲገቡ ወይም ወደየብሔራቸው ሲገቡ፣ ትግሬዎቹ፣ ኦሮሞዎቹ፣ ሌሎችም ሲገቡ የቀረው ይሄ ነበር። እሱ ወደ መጨረሻ የአማራ ሕዝብ ለራሱ መታገልና መውደቅ ሲጀምር ዘን ኢትዮጵያ ትፈርሳለች የሚል ፍርሃት ያለባቸው እና በኢትዮጵያኒዝም ስም የሚታገሉ ወይንም ደግሞ በዛ ካባ የተደበቁ ሰዎች ሊኖሩ ይችላሉ። እንግዲህ ሁለተኛው ምክንያት ይሄ ነው እላለሁ። ሶስተኛው ምንም በኢትዮጵያ ፖለቲክስ ውስጥ አንሳተፍም፣ አንገባም። ኢትዮጵያ ማለት ለነሱ ምናልባት ኢትዮጵያ ሂደው በዛ ድሃ ህዝብ ዘንድ ጎብኝተው ተጎብኝተው ተደንቀው መምጣት የሚፈልጉና ለነሱ ልጅ ሲባል የራሳቸው ልጆች ብቻ የሆኑ
የኢትዮጵያን ህዝብ እንደ ህዝብ የማይውና ቤታቸው ውስጥ ተደብቀው ልጆቻቸውን አንገታቸውን ደፍተው የሚያሳድጉ ወይም ደግሞ የራሳቸውን ፕሮፌሽን ብቻ የሚያሳድጉ ምሁሮችን ደግሞ እንዳሉ መገንዘብ አለብን። ምክንያቱም ለፋኖ ገንዘብ እናሰባስብ ብለን በምንሞክርበት ጊዜ ብዙ ብዙ ነገሮችን እንሰማለን፣ ወይም ደግሞ አጸያፊ የሆኑ ነገሮችን የሚናገሩ ሰዎች አሉ። ስለዚህ በሶስት መንገድ ነው ያየሁት። አንደኛው ገና በስሎ የአማራውን ብሔር ያልተቀላቀለ ነገር ግን በአማራው መጨፍጨፍና መሞት የሚያዝን መደገፍ የሚፈልግ፣ በሁለተኛ ደረጃ ኢትዮጵያ ትፈርሳለች ብሎ አሁንም በኢትዮጵያዊነት ውስጥ ያለ ግን አክቲቭሊ ፓርቲሲፔት የሚያደርግና የሚታገል ክፍል አለ። በሶስተኛ ደረጃ ግን የእሱ ህይወት ብቻ በአሜሪካም ሆነ በሌሎቹ ዩሮፒያን ሀገሮች ተሟላለት ድረስ አገሩን የረሳ ምሁር አለ ብዬ አምናለሁ። ከልብ አመሰግናለሁ ዶክተር ሙሉጌታ። ከሌሎቹ የኢትዮጵያን ኤሊቶች ማለትም ከትግራዩ ከኦሮሞ የኦሮሞን አንስተውታል ከ1961 ጀምሮ ብለዋል። የትግራዊ ሌሎቹን ስናይ የኢትዮጵያ ጉዳይ አያሳስባቸውም ወይ? አሁን እንዳሉት እነዚህኞቹ አንዳንዶቹ ምሁራኖች የአማራው ምሁራኖች ኢትዮጵያ ትፈርሳለች በሚል ስጋት አለባቸው ይላሉ። ሌሎቹ ሳያሳስባቸውም ወይ? ለምንድን ነው ይሄ ጉዳይ አማራው ላይ የተጣለው? ለምን ይመስሎታል? ጥሩ ጥያቄ ነው። እንግዲህ በአማራው ላይ ለምን ተጣለ የሚባለው ወደኋላ ተመልሰን የኢትዮጵያን ታሪክ ስንመለከት አማራው ወታደር ሁኖ ራሱን ገዥ ሁኖ አይደለም። አማራው ወታደር ሁኖ የጠበቃት ሀገር ናት። በደሙ በአጥንቱ ጠብቋት የኖረች አገር ናት። ይችን አገር ተንከባክቦ ያኖራትን አገር በተለያየው የኢትዮጵያ ካልቸር ውስጥ ሶሻል ኢንተራክሽን ውስጥ ከፍተኛ የሆነ ስራ ወይም ደግሞ አስተዋጽኦ ያደረገ ህብረተሰብ ነው። ይህ ህብረተሰብ ያደገውም የኖረውም በአጠቃላይ በኢትዮጵያዊነት ነው። እንደገናም ደግሞ መንግስት ምንም ነገር ሳይሰጠው ዝመት ሲባል ብቻ ጠመንጃውን ያለችውን ጠመንጃ ጦርም ሆነ ጋሻ ይዞ የሚዘምትና የሚጠብቅ ሲመለስ ደግሞ አራሽ የሚሆን ለዛም ነው አራሽ ቀዳሽ እና ተኳሽ ተብሎ የሚጠሩት ፋኖን በአሁኑ ሰዓት እንደዛ ሁኖ የኖረ ህዝብ ነው። ሌሎቹ ግን ከመጀመሪያው ጀምሮ ለምሳሌ ትግራይ እንውሰድ። ትግራይ ውስጥ የወያኔ የፖለቲካ ስሪት በሚመጣበት ጊዜ አንድም የትግራይ ሰው አልተቀበላቸውም። ነገር ግን በጉልበታቸው የትግራይን ህዝብ እየጨፈጨፉ ፊውዳል ነህ እያሉ አባይ ኢትዮጵያ እያሉ ትልቂቱን ኢትዮጵያ የምትደግፍ ነህ እያሉ ጨፍጭፈው መጨረሻ ላይ ልክ እንደ ወታደር ፀጉሩን እንደሚስተካከል ወታደር ሶሳይቲውን ወይም ህብረተሰቡን ወደ አንድ እንትን እንዲመጣ አስተሳሰብ እንዲመጣ በአማራ ጠል ሆኖ እንዲመጣ ያላሰለሰ 17 ዓመት ሙሉ መርዛቸውን ሲረጩት ከቆዩ በኋላ አንድ አይነት ሶሳይቲ ሊፈጥሩ ችለዋል። በአንድ ወቅት በተደረገ ጥናት የትግራይ ህዝብ መጀመሪያ ትግሬ ሆኖ ነው ኢትዮጵያዊ የሚሆነው። በሌላ ቦታ ግን በምትመለከትበት ጊዜ ለምሳሌ አሜሪካንን ስትመለከት መጀመሪያ አሜሪካዊ ሆነ ነው ቴክሳስ የምትሆነው፣ ወይም አሜሪካዊ ሆነ ነቫዳ እንትን የምትሆነው፣ ወይም ደግሞ የሌሎቹ ስቴቶች የምትሆነው። የመጀመሪያው አሌጀንስ የአንተ ድጋፍ እና የምትቆመው አሜሪካዊ ሆነ ነው። በእኛ አገር ግን ትግራይ ውስጥ በተደረገ ጥናት መጀመሪያ ትግሬ ሆኖ ነው ኢትዮጵያ የሚሆኑት፣ ወይም ደግሞ በኢትዮጵያና በትግራይ መካከል ችግር ቢኖር ኢትዮጵያን አይደለም የሚደግፉት ትግራይን ነው። ስለዚህ በእንደዛ አይነት ናሮ ናሽናሊዝም ውስጥ ያለ ሶሳይቲ ፈጥረዋል ወያኔዎቹ። እና ይሄ የወያኔዎቹ ስራ እንጂ ከትግራይ ህዝብ የበለጠ ኢትዮጵያዊ አማራ ሆኖ አይደለም። ነገር ግን አማራውን በእንደዚህ ናሮ ናሽናሊዝም ውስጥ ያስገባ ኃይል አልነበረም። ኦኤልኤፍ ሙስን እንትን በምናደርግበት ጊዜ ከ1961 ጀምረው የኦሮሞን ህዝብ ተጨቁናል፣ ተረግጠሃል፣ ኦሮሚያ የምትባል ሀገር መመስረት አለብህ፣ ራስ ትልቅ የሆንክ ህዝብ ነህ እያሉ ሲሰብኩት ቆይተው፣ ነገር ግን ሳክሰስፉል አልሆኑ፣ ተቀባይነት አላገኘም። ኦነግ ወደ እንግዲህ ከ1961 ጀምሮ ታግሎ መጨረሻ ላይ ወያኔ ጋራ አብሮ ከመግባት ውጭ
ተዋግቶ አንድ ቦታ አስለቀቀ የሚባል ወይም ደግሞ የኦሮሞን ህዝብ አሰባስቦ አመርቂ የሆነ ትግል አልታገለም። ስለዚህ በአሁኑ ሰዓት የአብይ አስተዳደር በከፍተኛ ደረጃ ህዝቡን አስጨንቆ ወይም ደግሞ የኦፒዲዮ በወያኔ መሰሪነት የኦፒዲዮ አስተዳደር የኦሮሞን ህዝብ ወደ አንድ መምጣት አለብህ፣ የራስህ ሀገር መመስረት አለብህ፣ የራስህ ከኢትዮጵያ ውጭ የሆነ ካልቸር ማድረግ አለብህ እስከተባለ ድረስ ያ ሁኔታ በአመርቂነት አልነበረም። ነገር ግን በኢንቴሌክቹዋሉ ዘንድ በከፍተኛ ደረጃ ሲሰራበት ነው የኖረው። ይህ ሁሉ በሚደረግበት ሰዓት በአማራው አካባቢ ከኢትዮጵያዊነት ውጭ የሚያውቀው ነገር የለም። በአሁኑ ሰዓት ግን ዘላስ 27 ዓመት እኮ ኢትዮጵያ የኖረችው እኮ በአማራው ደም ነው። አማራው እየተገደለ ዝም በማለት የአማራው ህዝብ እየተጨፈጨፈ እንዳላየ በማየት ነው ኢትዮጵያ የምትባል ሀገር በአማራው ደም የኖረችው። ነገር ግን ያንንም እንኳ አይተው እና አብይ ኦኬ ይሄ ህዝብ እየተጨፈጨፈ ዝም ብሎናል እና እንቶ አላሉ። ያሉት ምንድን ነው? የአማራ ህዝብ አጠቃላይ ጠበንጃውን መፍታት አለበት፣ ሱሪውን ሁሉ እናስፈታዋለን እኮ ነው ያሉት። በሚያስገርም መንገድ የሌሎቹ ልዩ ኃይል ሳይፈርስ የአማራው ልዩ ኃይል ነው የፈረሰው። ማፍረስ ብቻ አይደለም፣ ትናንትና ትግራይ ውስጥ ከወያኔ ጋር በተደረገው ጦርነት ከትግራይ ህዝብ ጋር አይደለም። ብዙ ሰዎች ከትግራይ ህዝብ ጋር ሊያደርጉት ይፈልጋሉ። የተደረገው ጦርነት ከወያኔ ጋር ነው። ከወያኔ ጋር በተደረገው ጦርነት የአብይን መንግስት ያዳነው ፋኖ ነው። ከሸዋ የሄደ ፋኖ፣ ከወሎ የሄደ ፋኖ፣ ከጎንደር የሄደ ፋኖ፣ ከጎጃም የሄደ ፋኖ ነው። ያን ካደረገ በኋላ ግን የአብይ መንግስት ያው ቃሉን መቀየር ልምዱ ስለሆነ፣ መዋሸት ልምዱ ስለሆነ፣ ውለታ ቢስ ስለሆነ የአማራን ህዝብ ጠመንጃውን ብቻ ሳይሆን ጥይቱንም አሚን ሱሪውንም እናስወልቃለን የሚል አዋጅ አወጀ። በዚህ ምክንያት ነው የአማራ ህዝብ በህልውና ውስጥ መጣበት በጠመንጃው እና በሚስቱ በመሬቱ ውስጥ መጣበት ማን እንደሆነ ማሳየት ጀምሯል። ዛሬ አብይንም ሆነ ብርሃኑ ጁላን በሚያውቁት ቋንቋ እያነጋገራቸው ነው። ከልብ አመሰግናለሁ ዶክተር ሙሉጌታ። ክቡራን ተመልካች አድማጮቻችን እየተከታተላችሁት የምትገኙት እዚህ እንግሊዝ ሀገር ከሚገኘው የዘውዱ ሾው ሚዲያ ነው። እንግዳችን ፕሮፌሰር ሙሉጌታ ካሳሁን ናቸው። በአሜሪካን ሀገር ከአርባ ዓመታት በላይ ቆይታ ያደረጉ በሙያቸውም ዩሮሰርጅን እንደዚሁም በአሜሪካን ሚሊተሪ ውስጥ እስከ ሌተናል ኮሎኔል ማዕረግ የደረሱ ኢትዮጵያዊ ናቸው። የአገራቸው ጉዳይ ስለሚያሳስባቸው በአሁኑ ሰዓት አክቲቭሊ እየተንቀሳቀሱ የሚገኙ ኢትዮጵያዊ ምሁር ናቸው። ስለዚህ በኢትዮጵያ ምሁራኖች በኩል በተለይም በአማራው ምሁራን በኩል ያሉ ችግሮች እና በቀጣይስ ምን መደረግ አለበት የሚለውን ጉዳዮች እየተወያየን ነው የምንገኘው። ተመልካቾቻችን አሁንም ከዝግጅቶቻችን ጋር አብራችሁን ቆዩ ነው ምለው። በጣም አመሰግናለሁ ፕሮፌሰር ሙሉጌታ። እንግዲህ ወደ ዋና ጉዳያችን እንመለስ። ይህንን ከመሰለ ችግሮቹ ቀደም ሲል እርሶም እንደገለጹት በመጀመሪያ ደረጃ ከህወሓት ጋር ከተደረገው ውጊያ በኋላ ወንበሩ ከተደላደለለት እና ከተስተካከለለት በኋላ አብይ አህመድ ያንን ሁሉ የአማራ ልጆች፣ የአፋር ልጆች፣ ሌሎች ኢትዮጵያኖች ያደረጉትን ተጋድሎ በተለይም የአማራው ወጣቶች ፋኖችን ወንበሩን ካስጠበቁለት በኋላና በብዙ ሺዎች ካስገደለ በኋላ ነገሩን ሲያውለን ነገር ሌላም ጣጣ ሊመጣብኝ ይችላል በሚል ነበር ትጥቃችሁን ፍቱ ብሎ ትዕዛዝ የሰጠው። መከላከያ ኃይሉንም አጠናክሮ ለመቀጠል ያሰበበት ብዙ መንገዶች ነበሩ። ይሁን እንጂ እርሶም ቀደም ሲል እንደገለጹት ነው እዛ ገጠር ውስጥ የሚገኘው ገበሬው በውጭም በተለያየም ዓለም የሚገኘው የኢትዮጵያን በተለይም የአማራው ኤሊት ጸጥ ብሎ በተኛበት ሰዓት ነቅተውና ፈጥነው መሳሪያችንን አናወልቅም፣ መጀመሪያ በትግራይ በኩል ያለው ምንድን በዚህ ሳውዝ አፍሪካ ፕሪቶሪያ ላይ በተደረገው አግሪመንት መሰረት ትጥቃቸውን አልፈቱም አንፈታም በሚል ወደ ክርክር ገብተው የት ነው የምትደርሱት? በሶስት ቀን ውስጥ አስፈታለሁ አለ ብርሃኑ ጁላ። አብይ አህመድ መክረውና ዘክረው ቀጥሎ እምቢ ካለ ሱሪውንም አስፈተዋለሁ እስከ ማለት ሄደው ዛሬ የደረስንበት ደረጃ ልንደርስ ችለናል። ይሁን እንጂ አሁንም ይህንን ከውጭ ከሚገኘው ኢትዮጵያና ትውልድ ኢትዮጵያን እሊቱና ሌሎችም የአማራ ልጆች በተሻለ መልኩ አገር ውስጥ ህይወታቸውን እየሰዉ አጥንታቸውን ከስክሰው ደማቸውን አፈሰው ቤት ንብረታቸውን ጥለው ይዋደቁ ከሚገኙት ይልቅ
በውጭ ውስጥ ያለው ማህበረሰብ አሁንም የፋኖ እገዛ እያደረገ አይስተዋልም። ፋኖ ዛሬም ጠንክሮ እየወጣ ያለ ቢሆንም ግን እንቅፋቶች እየተፈጠሩ ነው ያለው በውጭ። እርስዎ እንደ የጎንደር ማህበረሰብ ወይ ከጎንደር እንደተወለደ ልጅ የጎንደሮች ብዙ ልዩነቶች ፈጥረው ነበር። አሁን ግን እግዚአብሔር ይመስገን ተጣርቶ አንድ እዝ ውስጥ ገብተው አንድ አለቃቸውንም መርጠዋል። እንደው መጀመሪያ አንደኛ በዚህ በውጭ የሚገኘው ኢትዮጵያዊ በውጭ ያለውን ወይም ደግሞ አገር ቤት ያለውን ትግል ማበረታታት ማገዝ ይገባው እንቅፋት ውስጥ መግባቱ ለምንድን ነው የተፈለገው? ሁለተኛ አገር ውስጥ ቤት ውስጥ ያሉት ወዳውኑ ተደራጅተው አንድ አቋም ላይ ደርሰው ወደ አንድ እዝ መምጣት ሲገባቸው የመጓተቱ ምክንያቶች ምንድን ናቸው ይላሉ? አመሰግናለሁ። ጥሩ ጥያቄ ነው። እንግዲህ በመጀመሪያ ደረጃ ማየት ያለብን የፋኖ ትግል የተጀመረው ገና 7 ወሩ ወይም 9 ወር ማክሲመም ሊሆን ነው። በዚህ ውስጥ ከፍተኛ የሆነ ስራ ነው የተሰራው። የፋኖ ትግል እንዲሁ ተዋውቆ ወይም ደግሞ ታስቦበት የተደረገ ትግል አይደለም። የህሉና ትግል ነው። መሳሪያን ማውረድ አለብህ፣ ሱሪን አስፈታሃለሁ፣ ከመሬት እነቅልሃለሁ ብሎ የመጣን መንግስት አሻፍረኝ ብሎ በየሰፈሩ የጎበዝ አለቃ መርጦ መዋጋት ነው የጀመረው እና በዛ ውጊያ ውስጥ በአሁኑ ሰዓት ያለውን የአብይን መንግስት አዳክሞ አዲስ ሰራዊት እንኳ መመልመል ወደማይችልበት ደረጃ ያለውን አጠቃላይ የነበረውን ሰራዊት ሁሉ ያስጨፈጨፈበት ሁኔታ ነው። በዚህ እንግዲህ በ6 ወር እና 7 ወር ውስጥ ይሄ ተበታትኖ የነበረው የፋኖ ሰራዊት ወደ አንድ እየመጣ ያለበት ነው። ከጎበዝ አለቃነት አልፎ በመቶች በሻምበል በባጣሊዮን ደረጃ ብሎም ደግሞ በብርጌድ ደረጃ ራሱን ኦርጋናይዝ ያደረገ ያሰባሰበበት ብሎም አልፎ ደግሞ ክፍለ ጦሮችን የመሰረተበት ሁኔታ ነው። ይሄ የሚያስደንቅ ነው። ምክንያቱም በሌላ ዓለም ውስጥ ልታዩ የማትችል አንድ ሶሳይቲ በራሱ ተነስቶ በነበረው ናቹራል የሚሊተሪ ጊፍት ምክንያት እስከ ክፍለ ጦር ደረጃ ማደራጀት የቻለበት አስደናቂ ሁኔታ ነው። ከዛም አልፎ ተርፎ ደግሞ አሁን በእዝ ደረጃ ራሱን ማዋቀር ችሏል። ይህን ሁሉ ሲያደርግ ግን ዝም ብሎ እንደው መንገዱ ስሙዝ ወይም ደግሞ ምንም የሚያደናቅፍ ነገር የለም ማለት አይደለም። መንግስትን ያክል በሚሊየን ብር ማፍሰስ የሚችል ይህን ነገር ሳቦታጅ ለማድረግ ለማደናቀፍ ከፍተኛ ስራ ይሰራል። ይሄ መታወቅ አለበት። ከዛም ደግሞ ወያኔዎቹ ራሳቸው ኢንተረስት አላቸው። ይሄ ኢንተረስታቸው ደግሞ ፋኖ ጠንክሮ ከወጣና በአንድ ላይ ሆኖ ከተነሳ እኛ ላይ ችግር ሊመጣ ይችላል በሚል ሁኔታ ደግሞ የፋኖን ትግል ለማሽመድመድ ከፍተኛ ስራ ይሰራል። ያ ብቻ ሳይሆን የውጭ መንግስታትም አንዳንዶች እንደዚሁ አይነት ስራ ሊሰሩ ይችላሉ እና የተለያዩ ቡድኖች ይሄን ትግል ለማንኮላሸት ከፍተኛ ስራ ይሰራል። ግን ያም ሆኖ የፋኖ ትግል በአሁኑ ሰዓት በ4ቱ ክፍላት ሀገር ያ ብቻ ሳይሆን ከ4ቱ ክፍላት ሀገርም ወይም ደግሞ ጠቅላይ ግዛቶች ውጭ የሆነውም አማራ ራሱን አደራጅቶ በእዝ ደረጃ መጥቷል። ወደፊት እንግዲህ ይቀራል ብለን የምናስበው በአጠቃላይ ወደ አንድ መጥቶ በአማራ አቀፍ ደረጃ ወይም ካውንስል ወይም ቅንጅት ወይም የተለያየ እነሱ በሚስማማቸውና በሚያስቡት መንገድ ይመሰረታሉ የሚል እምነት አለኝ። ስለዚህ የመጡበት መንገድ ካለው መደናቀፍ አንጻር እያደረጉት ያለው በጣም የሚያስደንቅ በሚገቡበት ከተማ ውስጥ ምንም አይነት ዝርፊያ የማይካሄድ በጣም ዲሲፕሊን የሆነ ሰራዊት በ5 ወር እና በ6 ወር መገንባት ቀላል አይደለም። በውጭ ያለውም ቢሆን እንግዲህ የአገሪቱ ሪፍሌክሽን ነው። እዛ የምታየው ነገር ከዛ ያለው ችግር እዚህም እኛው አካባቢ አሜሪካን በለው እንግሊዝ ሀገር በለው በአጠቃላይ በውጭ ዓለም አለ። በአንድነት አብሮ መስራት እንደ አስቸጋሪ ሁኔታ ሆኖ የሚታይበት ሁኔታ አለ። በሌላ በኩል ደግሞ በተቻለ መጠን እነሱ በክፍላተ ሀገር ያቋቋሙትን እዞች መርዳት የሚፈልግና እነሱ ራሳቸው ሬፕሬዘንታቲቭስ ብለው የሰጧቸው ሰዎች ኦርጋናይዝ በማድረግ በአሁኑ ሰዓት የጎጃምን እዝ የሚረዱ በአንድነት ተሰባስበው ጠንክረው
ገንዘብ ያዋጡ የሚልኩ ኢትዮጵያኖች አሉ፣ የአማራ ልጆች አሉ፣ እንደዚሁም የወሎ፣ የጎንደር፣ የሸዋም አሉ። ይሄ በከፍተኛ ደረጃ የሚደነቅ ነው። ለምሳሌ በሚቀጥለው ሳምንት መሰለኝ ሲያትል ላይ የወሎ እዝን ለመርዳት ከፍተኛ ርብርብ እየተደረገ ነው። በዚህ ርብርብ ውስጥ የወሎ ልጆች ብቻ ሳይሆን የጎንደርም፣ የጎጃምም፣ የሸዋም በአጠቃላይ በአንድነቱ ነው እየተረባረቡ እና የወሎ እዝ ሳክሰስፉል ሆነ ማለት የአጠቃላይ የአማራው ትግል ወደፊት ማራመድ ነው በሚል ስሌት ከፍተኛ ስራ እየተሰራ ነው ያለው። ግን ብዙ ይቀረናል፣ ብዙ ይቀረናል። ወደፊት እንግዲህ እኛ የምናልመው እና ማየት የምንፈልገው ይህ እዝ ጆይንት የሆነ ኮማንድ አቋቁሞ በአማራ አቀፍ ደረጃ በሚሊተሪው ብቻ ሳይሆን በፖለቲካውም ረገድ የበሰለ ስራ ሰርቶ የአብይን መንግስት ማሽመድመድ የሚችልበትና እስከ 4 ኪሎ ድረስ የሚደረግ ትግል ኮንስቲቱሽኑንም ሆነ የጭቆና አስተዳደሩንም አጠቃላይ ደምሶ በራሱ በአማራውም ሆነ ከሌሎቹ ጋር በማሰባሰብ ኢትዮጵያ ለኢትዮጵያኖች የምትሆንበት በአጠቃላይ የሰው ልጆች በስብዕናቸው ምክንያት ወይም ደግሞ ሳይፈልጉ በመጡበት ዘር ወይም ትውልድ ወይም ዞጌ ምክንያት የማይጨቆኑበትና አብረው በፈለጉት ቦታ ኑረው የአፍ ተካፋይ የሚሆኑበት የፖለቲካ ሪፕሬዘንቴሽን የሚኖራቸው አስተዳደር የሚመሰረትበትን ሁኔታ እውን ማድረግ ይችላል ማለት ነው። አመሰግናለሁ ፕሮፌሰር ሙልጌታ። አሁን አንድ ነገር አንስተዋል። በተለይ ይሄ ገንዘብን ማሰባሰብ በተመለከተ የሸዋ ለብቻው፣ የጎጃም ለብቻው፣ የወሎ፣ የጎንደር በተናጠል እያሰባሰቡ ነው ያሉት፣ ወኪሎቻቸውንም ልከዋል። ለምንድን ነው በአንድ ወጥ ገንዘቡ የማይሰበስበው? በየተናጠል መሰባሰብ መደረጉ አንደኛ ማህበረሰቡንም ይህንን ገንዘብ የሚያሰባስበው ለምሳሌ ከቁጥር አንጻርም ምናልባት የሸዋ በጣም ትንሽ ሰው ሊሆን ይችላል፣ ወሎ በጣም፣ የጎንደር ብዙ ሊሆን ይችላል፣ የጎጃም ይሄ ሁሉ ክፍተቶች ከመፍጠር ይልቅ እነዚህ በሙሉ ወኪሎቻቸውን እስከላኩ ድረስ የጎጃም የወሎም የሸዋውና የጎንደሩ አንድ ላይ ሆነው በአንድ ወጥ በአንድ ቀን ውስጥ ወይም በአንድ ዓለም አቀፍ ገንዘብ ተሰብስቦ በአንድ ቋት ከገባ በኋላ ከዛ እየተነጋገሩ መከፋፈል አይቻልም ወይ? ለምንድን ነው የሁሉ ልዩነት የመጣው? ቀዳዳውንም አንዱ የከፈተው ውስጥም ያሉትን ትግሎች በማጓተት በኩል የገንዘብ ማሰባሰብ ነው የሚሉ ወገኖች አሉ። የሚተቹ ቀዳዳው ከሚከፈት ይልቅ በዚህ መልኩ ለምንድን ነው? እንደውም ከዚህ ቀደም በግለሰቦች ደረጃ ዝም ብሎ እየተሰበሰበ ብሩ ቀልጦ የቀረበት ሁኔታ አለ፣ ሰዎች ጥርጣሬ ውስጥ የገቡዋል። ስለዚህ ከዛ ይልቅ አሁን ወክለዋቸዋል። ሸዋ የራሱ ወኪል ለኳል፣ ጎጃም፣ ጎንደሩም ጎጃሙም እንደዛ የራሳቸው ወኪል ለኳል። እነዚህ በአንድ ቦታ ተሰባስበው አንድ ቦታ አንድ ኮሚቴ ፎርም አድርገው ከዛ ገንዘቡ በአንድ ቋት ውስጥ እንዲገባ ቢደረግ መልካም ነው የሚሉ ወገኖች አሉ። በዚህ ላይ እርስዎ አስተያየት ምንድን ነው? በኢን ፕሪንስፕል ትክክል ነው። መሆንም ያለበት የአማራ ትግል ስለሆነ አጠቃላይ የአማራ ትግል በከፍተኛ ደረጃ ስሙዝሊ ሊሄድ የሚችለው ሁሉም አማራ እንደ አንድ ወጥ ሆኖ ሲታገልና ወሎ ብቻ ሳይሆን ከወሎ ወጥቶ ጎጃም ውስጥ ሂዶ ሊታገል የሚችልበት፣ ጎንደር ብቻ ሳይሆን ሸዋ ሂዶ የሚታገልበት፣ ጎጃሚውም ጎንደር ላይ መጥቶ ያለውን የአማራ ጭቆና የሚገፈፍበትን ስራ የሚሰራበት ሁኔታ መሆን አለበት። ፋኖ ከቀየው ወጥቶ መዋጋት እስካልቻለና ጦርነቱን ከአማራ ክልል ብሎ ወያኔ የፈጠረው ወይም ደግሞ ብአዴን የፈጠረው ብቻ ሳይሆን ከሌላውም አካባቢ ገብቶ የአብይን መንግስት ማስጨነቅ የሚችለው የጋራ ጆይንት ኮማንድ ሲቋቋም ነው። ያን ግን ለማድረግ ከእነሱ ከፋኖቹ መምጣት አለበት። አሁን አስቸጋሪ የሆነው ምንድን ነው? አቶ ዘውዱ እዚህ እኔ የአማራ ድርጅት ነኝ ብሎ ራሱን ይሰይምና ገንዘብ ማሰባሰብ ይጀምራል። ከተሰበሰበ በኋላ ገንዘቡ ማንም ስለዛ ገንዘብ ተጠሪነት የለውም። ለምሳሌ የአማራ ፋኖ በጎንደር አለ። የአማራ ፋኖ በጎንደር ወጥተው በኒውስ ሚዲያ ነከሌ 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 ሪፕሬዘንት ያደርጉናል ብለዋል። ስለዚህ የሚሰበሰበው ገንዘብ ተጠሪነት አለው። የአማራ ፋኖ በጎንደር መሬት ላይ የሚዋጋው ክፍል ነው ዋናው ኃላፊና ያን ገንዘብ ተሰባስቦ መጨረሻ እጁ ላይ የሚገባው
ነገር ግን ዝም ብለ ፋኖቹ ባልፈቀዱት ወይም ደግሞ ፋኖቹ ተሰባስበው በጋራ ሆናችሁ ገንዘቡን አሰባስቡልን ባላሉት መንገድ ከፍተኛ በሚሊየን ዶላርስ ደረጃ ተሰብስቦ ያ ገንዘብ የት እንደገባ ማን ኦዲት እንደሚያደርገው ማን ተወካይ ተጠሪነት እንዳለው አይታወቅም። ስለዚህ ገንዘብ ማሰባሰቡ አይደለም ችግሩ። ችግሩ ምንድነው? ዲስትሪቢዩት አድርጎ ያ ገንዘብ በእውነተኛ መንገድ ፋኖቹ ከሚዋጉት ከሚሞቱት ክፍል መግባቱ ነው። ስለዚህ ያለው አጠቃላይ ሁኔታ መምጣት የሚገባውና ስጅሽኑ መደረግ ያለበት እኔ በማምነው ደረጃ መሬት ላይ መሆን አለበት። በቃ የሸዋ፣ የወሎ፣ የጎንደር፣ የጎጃም እንዲሁም ደግሞ ከዛ ውጭ ያሉ እኮ የሚሞቱ አሉ፣ ወለጋ ላይ እኮ የሚዋጉ አሉ። ማንም ገንዘብ የማይልክላቸው ወይም ደግሞ እኛ ሪፕሬዘንት እናደርጋቸዋለን የማይባሉ እነዚህ ሁሉ በአንድ ላይ ሆነው ኖ ገንዘቡ በአንድ ቋት ይቀመጥ፣ እነከሌ እነከሌ ናችሁ በዓለም አቀፍ ደረጃ ሪፕሬዘንት የምታደርጉን እናንተ ገንዘቡን አሰባስቡልን ሲባል ዴን ህዝቡ ለማን እንደሚያዋጣና ለማን እንደሚሰጥ ይታወቃል። በአሁኑ ሰዓት አስቸጋሪ ሆነውና ሁሉም በየቦታው የአማራ ማህበር አቋቁም ያለው ገንዘብ ሰብስቤ ያለ ይባላል። ገንዘቡ ግን የት እንደሚደርስ አይታወቅም። ስለዚህ በእኔ እምነት አይዲያሊ ኢን ፕሪንስፕል እደግፈዋለሁ። በአጠቃላይ የአማራ ህዝብ በጋራ የሚያሰባስብ እንዲያውም ሁሉም ሰው በደዌ ይህን ትግል አማራው ብቻ አይደለም የሚደግፈው፣ አማራ ያልሆነውም በኢትዮጵያዊነቱ የሚያምንና ኢትዮጵያን ከዚህ አስከፊ ከሆነ አስተዳደር እንድትወጣ የሚፈልግ ክፍል ሁሉ የፋኖን ትግል ያግዛል። ስለዚህ ፋኖ አንድ ሆነ ማለት ዘን ይሄ ነን አማራ የሆኑ ኢትዮጵያኖች በከፍተኛ ደረጃ ሊረዱትና ሊደግፉት ይችላሉ። ያ ከሆነ ደግሞ በኢንተርናሽናል ደረጃ ናት ኦንሊ ገንዘብ የማሰባሰብ ብቻ ሳይሆን የዲፕሎማሲ ስራ መስራት ይቻላል። ከሌሎችም አገሮች ጋር ገብቶ የመነጋገር ስራዎችን መስራት ይችላል። ስለዚህ ወደ አንድ መምጣት አለ። ግን ያ መሰራት ያለበት እዛ መሬት ላይ ያሉት ናቸው። መሬት ላይ ያሉት ስራ እየሰሩ ነው። ጎንደር ከጎጃም ጋር ይነጋገራል፣ ጎጃም ከወሎ ጋር ይነጋገራል፣ ወሎ ከሸዋ ጋር ይነጋገራል። እየተነጋገሩ ነው ያሉት። ስለዚህ በእነሱ እንትን የሚሏቸው ሪፕሬዘንታቲቭስ ነን ሪፕሬዘንታቲቮቻችን ናቸው ብለው የሚያምኑ ወይም ወኪሎቻችን ናቸው የሚሏቸው ሰዎች ገንዘቡን ማሰባሰብ ይችላሉ። ከልብ አመሰግናለሁ ፕሮፌሰር። ክቡራንት መልካች አድማጮቻችን እየተከታተላችሁት የምትገኙት እዚህ እንግሊዝ ሀገር ከሚገኘው የዘውዱ ሾው ሚዲያ ነው። እንግዳችን ፕሮፌሰር ሙሉጌታ ካሳሁን ናቸው። በአሜሪካን ሀገር ከአርባ ዓመታት በላይ ቆይታ ያደረጉ በአሜሪካን ሚሊተሪ ውስጥ እስከ ሌተናል ኮሎኔል ማዕረግ የደረሱ እንደዚሁም ደግሞ ዩሮ ሰርጅን ሆነው እያገለገሉ ያሉ በሳይንስም ውስጥ በዚህ በሜዲካል ሳይንስም ውስጥ አስተማሪ ናቸው። ከእሳቸው ጋር እያደረግን ያለው ውይይት እንድትከታተሉ በቀጣይ ደግሞ ሌሎችን ጉዳዮች አሁንም እናቀርባለን። አብራችሁን ቆዩ ከዘውዱ ሾው ሚዲያ ጋር ተመልካቾቻችን።